አሰላሙ አለይኩም ጓደኞቼ፣ እንዴት ናችሁ? ሰላም ናችሁ? በያላችሁ በሰላማችሁ ይብዛ። ጓደኞቼ በጃፈር ጉዳይ ሁለተኛ ተመልሼ መጥቻለሁ። ትላንትና ጃፈርን በቫይረሱ መያዙ ትክክል አይደለም ይመስለኛል፣ ትላንትና ወይም ከትላንትና ወዲያ በቫይረሱ መያዙ ትክክል አይደለም፣ እየዋሸ ነው። በቫይረሱ ቢያዝ ኖሮ ሆስፒታል ሊቀመጥ ነበረ፣ አይለቁትም ነበረ ብዬ ነበረ። ያው አውሮፓ ሀገሮች በተለይ ቫይረሱ በጣም የገባባቸው ሀገሮች ያን ሁሉ በሽተኛ ከሆስፒታል ማስታመም ስለማይችሉ እንደሚለቋቸውም አውቃለሁ። የሚለቋቸው ደግሞ ያው በበሽታ በጣም ያልጠናባቸውንም እንደሆነ ሁለተኛ በዛ በመረዳት እና ሁለተኛ ደግሞ ልጁ በብዛት ከሚለቃቸው ቪዲዮ በመነሳት ይሄ ልጅ ውሸቱን ነው ሰውን ለማሳዘን የተነሳ ነው ብዬ ነበር። ወይል ጓደኞቼ ዛሬ የመጣሁኝ ልጁ እውነቱንም ታሟል፣ እኔ ውሸት ነው ስላልኩኝ ይቅርታ ምናምን ልል አይደለም። አይዊሽ ውሸቱን በሆነ እኔ ውሸቱን መሆኑን ነው የምመኝለት፣ ምክንያቱም ልጁ እንዲታመም አልፈልግም። ሁለተኛ ደግሞ በቫይረሱ ተያዘ ማለት ሊሞት ነው ወይም ደግሞ የህይወቱ መጨረሻ ነው ምናምን ተብሎ ተስፋ ማስቆረጫ አይደለም። ልጁ ወጣት ነው እንደምታዩት፣ ማሻላ ጠንካራ ነው። አላህ ይረዳዋል፣ ከቫይረሱ ነፃ ይሆናል በቅርብ ጊዜ እና ያ እንዳየሁት እንደዚህ እንዳየሁት ውስጤ በጣም ተሰብሯል። ትላንትናም ቢሆን ሲያለቅስ በጣም ውስጤ ተሰብሮ ነበረ። ነገር ግን ልጁ ከሚለቃቸው ቪዲዮ የተነሳ ይሄ ልጅ ፕራንክ እያደረገ ነው ብዬ ነበር ያሰብኩት እና አሁንም ቢሆን አሁንም እስካለሁበት ደቂቃ ጀምሮ የማስበው አይዌሽ ውሸቱን ይሁን ነው የሚለው። ምክንያቱም እንዲታመም አልፈልግም፣ ማንም ሰው እንዲታመም አልፈልግም። እናም ኢንሻላህ ውሸቱን ያድርገው፣ ችግር የለም። የኛ ማሰብ ወይም ደግሞ ልጁ ታሟል የኛ ላይ መቼም አንድ ሰው በሽታ ደስተኛ ላይሆን ይችላል፣ ማንኛውም ሰው ቢሆን። ብዙ ኮሜንቶች አያለው። በእርግጥ የሆነ እንደ ዘረኛም ነገር ነው ይመስለኛል። ብዙ አልከታተለውም። የሚያስቅ ነገር ሲል ነው ሰማው፣ ረዥም ቪዲዮዎችን ማለት ነው። ሆኖም ግን በልጁ መታመን ማንም ሰው ደስ ስለማይለው ሰዎችን ለማለቀናፊን ከፈልተኑ ዮኪን እንዲያዙ ስለማልፈልግ በማይሆን ሪዝን እና ልጁን አላህ አፍያ ይስጠው። ጃፈረ ከሲ ንኩሰኒ ይሄ በሽታ ያዘው ማለት ማለቀን ጎፍ እንደበኒና በናዴ ሲንከረዴ ጠንካራ ልጅ ይመስለኛል። ኢንሻላህ በአላህ ፈቃድ ሁሉን ነገር በቅርቡ ከቫይረሱ ፍንድመኒን አበና ደሬሽን ከረዳ ያሉ ሁሉ ኩብሰጥ ፊኮት የሚያስበው ምክንያቱም በቫይረሱ ፊኬሰኒ ሶዳተኒ በከለ ሴንተኑ ደብደኒ እና ጓደኞቼ ይሄን ይመስላል። ያ ልጁ ዛሬ በዛ ላይ ደግሞ በገኒ ሲንባሬ ጉቱ ከሰኒ ሆስፒታል ሄደውን ወረቀት ነምነን ጓደኛ ኮት ይገደ አከማሊቲ ወዲ ይሄ ሁሉ ነገር ለምስክርነት ምንም የሚያደርግ ነገር የለም። ዋናው ልጁ ከበሽታ ነፃ መሆኑና ሁሉም ሰው በኮሜንት ላይ የተሳደበ ኢንሻላህ ረቢና ፈይ ሲናርገጠ አተዋሽ ምናምን ያለ ጀኬት የሆነ ቢላ ምናምን አነማሚት ሀቅኮ ሲንደለን እሱን መታመም የማይፈልግ ሰው ነው እና ረቢና ፈይ ረቢና ኮራና ከጥሩ ተረዱት። ውሸቱን ነው ብልም ጀስት እንዲታመም ስለፈለግኩኝ ወይም ደግሞ ልጁን ስለጠላሁ ሳይሆን ህመሙንም አንፈልግለትም፣ ማንኛውም ሰው እንዲታመም አይፈልግም። አይደለም እና ሰው እንስሳም ቢሆን መታመም የለበትም። ኢንሻላህ ይህ ቫይረስ ደግሞ ዮኪም ማለቀው ወይና ቡሳ ዴቲ አስረት ገበይ ነው ከዓለም ያጥፋው። አገራችንም አላህ ይጠብቅልን። ያናጭን ከማድርተን ታዩ ነው። አብሶ ኢትዮጵያ ሌላ ሀገር ይኖራል ይቻላል። ኢትዮጵያ ግን ታውቃላችሁ ነው ኒባየን ከሰና ብልብላ ይርተኑ በቃ ኢቨን እንኳን ነጋክ የንጅራኩ ነው አንድ ልጅ ለብቻ ተለይቶ ይቀመጥ ይባል ቦታ እንኳን የለንም። ዲስ ማች ነው እንትን ያናከነው ይሄን ሐሳብ የኦሪጅናል ፍርድ እንጅራ በጣም እየተሰማኝ ነው والله ኦሪጅ ፈየደማን እንጅራ ፌስቡክ ላይ ማስታጠቢያ ይዘው ምናምን ሳይ ብስቅም አልሐምዱሊላህ ረቢል ዓለሚን ያስታወስኩኝ ይሄን ነገር ኢትዮጵያ ሊደገም ይችላል በማለት አንገቡል ተሰደም ዲሳንን ተቆ እንዳስብ ያደርገኛልና ባካችሁ በተለይ ውጭ ሀገር ያላችሁ ሰዎች ወደ ቤተሰቦቻችሁ እየደወላችሁ እንዲጠነቀቁ ማድረግ አለባችሁ። ኮኖቲ እና የኢትዮጵያ ነገር ሲታሰብ እጅግ በጣም ያሳዝናል። የቱን ብሎ ከየት እንደመጠንቀቅ እንዳለባችሁ ራሱ አላቅም። ምክንያቱም የምንኖረው ላይፍ የታወቀ ነው። ሆኖም ግን በተቻለ መጠን መጠንቀቅ ምንችል የበሽታውን ሰበብ ማድረስ እንችላለን። እና ጃፈር የኔ ቆንጆ አይዞክ፣ በርታ። ኢንሻላህ መድኃኒትህን በትክክል ውሰድ። አይ ዊሽ ይህንን ቪዲዮ ብታየው መድኃኒትህን ውሰድ በትክክል።
ያው ከኔ በበለጠ እንግዲህ ኢንፎርሜሽን ታቃለክ ብዬ ገምታለሁ። ምክንያቱም በበሽታው ተይዘካል፣ ብዙ ነገር ትባላለህ። ሆስፒታልም ስለሄድ ለአንተ ይሄን አድርግ ማለት ከእንደኔ አይነት ላይጠበቅ ይችላል። እና ጃፈር አላህ አፍያህን ይስጥህ፣ ያንን ነው የምንመኝልህ። አሁንም ቢሆን የዋሸህ ቢሆን ነው የምመርጠው። ረቢን ይስን ይመስለኛል። ጃፈር በኦሮመኛ ነው የሚያወራው፣ ሆኖም ግን ይገባኛል ስለ በሽታው። ረቢን ይስነ ጭብሱ እምነት ቀለደን ጉቱን ከሰ አከኑ ከሰ ለጪ ሳሩ ካን ረቢ ነከስ ካን አልጋቲ ዘናም ቢሱ ኦማሚት ያናፍ ይወንዱ አልሐምዱሊላህ ረብል ዓለሚን። ያ አገራችን እጅግ በጣም ነው የሚያሳስበው፣ እጅግ በጣም ነው የሚያሳስበው። አላህ ሀገራችን ይጠብቅልን። ማንኛውም ሰው ወደ ቤተሰቦች እየደወለ ማድረግ ያለባቸውን ነገር ትክክለኛውን መናገር አለባቸው። ገሩ ነሞተ ባዬ በገነመ ኬሰን በሬ አንገሲና ታተኑ ሰርጌኝራ አንገሲና ማዲሚተኑ ሰርጌኝራ ኡመን ኬኝ ሲን ኡመተ ብራቲን አዳ ሶሪ ኮሮና አይደለም። ኤኒዌይ ያ ጓደኛቼ ቪዲዮን ከመቼም ከወደዳችሁት ላይክ ልላችሁ አልችልም። ነገር ግን ጀስት በቃ በኮሮና ምክንያት ከላይ ሰራነት ተደጋጋሚ ይጀራል። አልሐምዱሊላህ ቤተሰብ ጋር የሚደርሰው ኢንፎርሜሽን እጅግ በጣም ያጠረ ነው። ታውቃላችሁ የሀገራችን ሶሻል ሚዲያ ራሱ በትክክል ይናገራል ብዬ አልገምትም። ስለዚህ እያንዳንዳችን ውጭ ያለን ሰዎች ኃላፊነት አለብን፣ ቤተሰቦቻችን እየደወልን የመናገር እና ጃፈር አይዞ በርታ፣ ጠንከር በል ኢንሻአላህ በቅርቡ ትድናለህ። ያ መድኃኒቱ ምናምን እያሳየ ነው። ኮሮና መጀመሪያ በጣም ቀልድ መስሎኝ ነው። ገና ከቻይና እያለ ከቻይና ብቻ የሚሆን ብቻ ነው የመሰለን ወደ ሌላ የማይስፋፋ። አሁን ግን ኤቭሪዌር ነው ያለ። ማይ ጋድ እኛ ራሱ እዚህ አሁን ሳምንቴ ምንም የትም ቦታ አልወጣሁም። አለመውጣት ይሻላል እባካችሁ። እና ጓደኞቼ ሰብስክራይብ ያላደረጋችሁኝ ፕሊዝ ሰብስክራይብ አድርጉኝ። የምለቃችሁ ላይክ ኮመንት ካደረጋችሁ ኢንፎርሜሽኑ ለየሁሉም እንዲደርስ ያደርጋል። እዛ በተረፈ ደግሞ ለምትወስታችሁ እጅግ በጣም አመሰግናለሁ። አነ ነጋ ከየንጀራ አልሐምዱሊላህ ከከሌ ሰራዳ አንገቡልቲ ሰዲያ ሲንጪሳ በነገራችን ላይ ስለዚህ እንረት ላለኝ የረቢና ፈይዘፍ ፈይ ቪዲዮን ፈዩሪ ሸሞ እኔ ጋር ያስቀመጥኩት በጣም ነው የምወደው ልጅ እጅግ በጣም ያስቀኛል። ለዛም ነው እቲ ሰዲን ቆፋ ካናናስ ቺሱ ወይ ጃፈር ሀጂ መሄድ እኮ ነው የመሰለው።
ቪዲዮ እጅግ በጣም ረጅም ነው። አይ ሆፕ ሚለውን ነገር ብትሰሙ። የሚናገረው ኦሮምኛ ነው። ኦሜን ተኮተኮ ጃፈር ብሪ ዩቲዩበር አርገቹ ዴቲ እና ማንኛውም ሰው ኮሜንት ሲሰጥ ዩቲዩብ ሲሰጥ እንጀተ ነው ከነስ ሀጃ ሳንቀው ሙሽተክ ነው ወይ ደግሞ ዩቲዩብ ሲጀረ ነው ከነስ በልናም በንዴት የሚናገሩ ዩቲዩብ ራቱን በርባዲያን በቃ ከማሰብ ነው። ይሄ መቼም ኪኒሞ ነፍሲ ጎት ይረት ምንም ታመምን የሚወድ የለም። ምንም ቢሆን ልጁን ባይወዱትም እንኳን እንደዚህ ሆንኩ ሲል ሁሉም ሰው ነው የሚያስብለት፣ ሁሉም ሰው ነው ዱአ የሚያደርግለት። ማንኛውም ማንኛውም ስለጎባ ደሞ ተፈያ በዚህ ሰዓት ልጁን ሰላም አራት ይችላል ከኛ ማዘን እና አላህ ጤናውን ይመልስልን። والله ለማዘን ተማም ይቃም ይቀበው ከሰን ፍከነ ጀጀበስ ከኛ ሰው በጅቹ ይላናል። እንትማል ማና ማርፍ ተቆረጥተን በሪን እንቱ አማለክ እንት እንቱ ከሰቲ እንቱ ማነክ ይርፍተን ቆረጥይ ወይ ሲቲ ለጎዋ ከዚ ንረት ቢልብል አርተኑ ንረት ቢልብልና አና ወላሉ ወርባደን ኩኖ ነጋር አልহামዱሊላህ ንረት ቢልብልና ወሮ ንረት ቢልብል አርተኑ አና ኩኖ ቲያን ነጋር ከሳ ንረት ቢልብልና ማላጎቹ ንረት ቢልብልተን خلاص አንፈያ። ኦኬ ጓደኛዬ ጓደኞቼ እኔ በዚሁ ጨርሳለሁ። ያ ሙሉ ቪዲዮውን ነው ማስቀምጣው። እና ጃፈር አላህ ጤናን ይመልስልክ። በቅርቡ ቀን ከቫይረሱ ነፃ ሆኛለሁ የምትልበትን ቀን አላህ ያቀርብልክ።